እንዴት ሰነበታችሁልን የምንወዳችሁ ተመልካቾቻችን ከኢቢኤስ ቴሌቪዥን ሳምንታዊው የነጭስ ፕሮግራም ተጀምሯል። እንግዲህ ለዛሬው ፕሮግራማችን እንደተለመደ ሁሉ እንግዳ የሰሞኑ ወሬዎችን ይዘን እና ሳይመን ከተፈ ብለናል በሳታችን። እንዴት ነህ? አለን ቲጂ ሰላም ነው። ነጭ ተስማምቷል? ነጭ ነው ነጭ ያሰለልሽኝ ነው። እኔ ነጭ ስለብስ ነጭ ለብሰሽ ነው እንዴ ነው ነገር? አትሊስት ነው ብሏል ለንካ ውስጥ አንተ። አይ እኔም ጥቁር ጫማ አለኝ ቲጂ። ከሰርማን ያየዋል። እያያችሁ ጥቁር ጫማ። ግን ዛሬ እኮ ካሜራማን ሁሉ አስቸግራል። ዋይት ባላንስ ማለት አዎ በጣም ነስቸገርከው። አይ እንግዲህ ኔክስት ታይም ስመጣ በጥቁር እመጣለሁ። አይደለ? እንዴት ነህ? ሳምንቱ እንዴት አለፈ አንተ ጋር? ሳምንቱ ጥሩ ነበር ቲጂ። ያው እንግዲህ ተሰራም ተባለ መጨረሻ ላይ ቆንጆ ቲያትር አየን። ደስ የሚል ቲያትር በጎበዝ ተዋናዮች በተናፈቁት ተዋናዮች ብዙዎቹ ናፍቀናቸው ነበር መድረክ ላይ ማየት። ትክክል ነው። ያ በጣም ደስ የሚል ነው። ለማንኛውም ሰሞን ወሬያችን ላይ ስለምናወራው ስንለፈው ግን እንግዲህ እንደተለመደ ሁሉ ዛሬም በነጭ ፕሮግራማችን አንድ ተወዳጅና አንጋፋ ባለሙያ ጋብዘናል። እንዲሁም ሁለት ወሬዎች አሉን ወደናንተ ልናደርሳቸው የተዘጋጀንባቸው። በተለይ ሳይመን ዛሬ የሚያወራቸው ወሬ ትንሽ ለየት ስለሚል ለየት ያለ ሳምንቱን እንደውም ስራ አንተተ ሁሉ ይሄን ነበር እንዴ እየሰለፈኝ ነበር ይጠብቁት ብቻ በጣም ምን ፈልጋችሁ ሌቦች አሉ እንዴ ሌቦች ለማንኛውም እንግዲህ ከአፍታ ቆይታ በኋላ ከሰሞኑ ወሬዎቻችን ጋር እንመለሳለን በእያላችሁ በጥብቁ ጠብቁ እንግዲህ ሳይመን እንዳልከው ሳምንቱን በስራ ካሳለፍን በኋላ ቅዳሜን ዘና ያረገን ቲያትር አይተን ነበር ቲያትር ቆንጆ ቲያትር ነው ያየነው ቆንጆ ቲያትር በተለይ ደግሞ ተዋናዮቹን የተወሰኑትን ብዙ አላየናቸውም ነበር አዎ በተለይ አዎ በተለይ አንዱ ተስፋዬ ገብረሃናን ብዙ አመት የተናፈቀ አርቲስት ነበርና እኛንም ብዙ ተመልካቾችንም ያስደሰተ ቲያትር ነበር ይሄ በጣም በጣም እሱም እጅግ በጣም ጓግቶ ነበር ዲሲ ላይ ቲያትር ለመስራት አሁን ደግሞ አጋጣሚውን አግኝቷል ከኛው በጣም ጎበዝና ምርጥ ከመላቸው አክተሮቻችን ጋር የሚገርም ቲያትር አሳይቷል። የእግዚአብሔር ጣት ይባላል። የእግዚአብሔር ጣት እንግዲህ የጌትነት ነው ድርሰት ነው ብዙዎቻችሁ ስምታቁት ይመስለኛል በኢትዮጵያ ያሉ ተመልካቾች ያውቁታል። ኢትዮጵያ ሲታይ የነበረ ቲያትር ነው። ትክክል ነው። በጌትነት ነው ተደርሶ በአዋዩ ታደሰን የተዘጋጀው ለዚህ ለአሜሪካው ማለት ነው። ተዋናዮቹ እንዳልነው ተስፋዬ ገብረሃና ያው ከአውስትራሊያ ነው የመጣው እንዲሁም ተስፋሲማ ባይዘው እሱ ብዙ አስተማራቸው ልጅ ጋር አብሮ ሲተውን እንድትደስ እንደሚል በጣም በጣም እሱ በቃ ኮኮብ ነው የነበረው ሁሉም ማለት ይችላል እና ያዙ በጣም አሪፍ ነው የነበረው እንዲሁም ትግስት ንጋቱ ቲጂም ነበረች ትግስት ንጋቱ ራሱም አባዩም ታደሰ ተውኗል አባዩም ተውኗል በቴሌም ቡሸትም አንዳ ተዋናይ ነበረች አሪፍ ታሪፍ ቅንጅት ነበር ቆንጆ ነበር ቅንጅቱ ቲያትሩም በቃ ደስ ትንሽ መለስ አርጎ ወዴት እንዳያሳስብ ይዘፈኖቹ ትወናቸው ምናምን ራሱ እጅግ በጣም ደስ የሚል ነበር ጥሩ ነበር እንግዲህ የእግዚአብሔር ጣት ያዝናና የሚያስተምር ቲያትር ነው ብዙ ሰዎች ተዝናንተው ነበር ግን ወደ ዝግጅቱ ስንመጣ ብዙ ጊዜ ቲያትር መታየት የሚዘወተረው አዳራሹ ላይ ማለቴ ነው 16th ስትሪት የሃይ ስኩል አዳራሽ አለ አዎ እንደ ሃይ ስኩል አለ እዛ ላይ ነው ብዙ ጊዜ እናንተም ቲያትር ይታየው እዛ ነው ይታየው እዛ ነው ሌሎችም ቲያትሮች ሲመጡ ብዙ ጊዜ እዛ ይታያሉ አዳራሹ በጣም ምቹ ነው ልክ ነው እና ሰው ኮንፊውዝድ ሆኖ ነው ቲኬቱም ላይ ያሳተሙት ለነገሩ ይሄኛው አዳራሽ ነው መሰለኝ ይሄ ነገር ትንሽ ኮንፊውዥን ፈጥሮ ነበር አዎ የተወሰኑ ተመልካቾች እንግዲህ ዩኒፊኬሽን ቸርች የሚባል አዳራሽ ውስጥ ነው በብዛት የጣይቱ ማከል ድሮዛ ነበር የሚያሳየው በፊትም ይዘጋጅበታ እዛ ነበር ግን አድራሻው የተጻፈው አይ ቲንክ እንትን ላይ ያኛው መጀመሪያ ያልሽው 16th ስትሪት ላይ ያለው ላይ ነው እና የተወሰኑ ሰዎች ወደዛ የሚሄድ እና እዛ ተው እንደገና ተመልሶ ተደዋውለው የሚመጡበት ሁኔታ ነበር አዎ ግን እነሱ ራሳቸው አድራሻውንም ባይሳሳቱ ኖርማሊ ሰዎች እንቅላቱ ላይ ያለው አብዛኛው ቲያትር ሲመጣ እዛ ነው የሚታየው ትክክል አዎ እስከዛሬ እኔ እንኳን ካየኋቸው ፊልሞችና ቲያትሮች 75% ማለት ይችላል እዛ ነው ያየው እዛ ነው እና ያም ይመስለኛል ኮንፊውዥን የፈጠረውና ትክክል አዎ በዛ ምክንያት ትንሽ ሌት ሆኗል ትንሽ ብሎ እንግዲህ ያ 2 ሰዓት ማለት ነው ትንሽ 2 ሰዓት ተኩል ሌት ሆኗል 2 ሰዓት ተኩል እንግዲህ ትንሽ እየተዋለው ሌላ ጊዜ 6 ሰዓት ነው የሚጀምረው ማለት አዎ ያው በብዛት እንደምታቂው እንግዲህ በተባለበት ሰዓት አይጀምርም ይሄኛው ግን አትሊስት ምክንያት አላቸው ትንሽ የሰዓት ልዩነት ስለነበረ የተዘጋጀው ቲያትር ያዘጋጁበት አዳራሽ ቲያትሩ የተዘጋጀበት አዳራሽ እንደዛኛው አሁን እንዳልናችሁ እንደ 16th ስትሪት ላይ እንዳለው ሰፊም ባይሆንም ትልቅ አይደለም መጠነኛ የሆነ አዳራሽ ነበር ግን አዳራሹ ሙሉ ነበር አዎ አዳራሹ ሙሉ ነበር ማለት ለአዳራሹ የሚፈልጉትን ያህል ሰው ተመልካች መጥቶላቸው ነበር
ደስ የሚለው እንግዲህ ተስፋዬ ገብረሃና እንዳልኩክ ወደ 7 አመት ሆኖታል ከኢትዮጵያ ከወጣ። እዚህም ያሉ የሙያ አጋሮቹንም ሆነ ኢትዮጵያ ያሉትን ለረጅም ጊዜ ተለይቷቸው ነበር። ያንንም አጋጣሚውም በመጠቀም ብዙ የሙያው ባለቤቶችም ተገኝተው ነበር። ተገኝተዋል አው ብዙ ነበሩ። ደበበሸቱ ዓለም ጻያ ወዳጆም ነበረች። አርቲስት ደበበሸቱ ዓለም እንኳን የትም ቀርታጣቀም ነው። እነሽ ሽመልስ አበራ እንደውም ሚተውን መስሎኝ ነበርና መድረክ ላይ መድረክ ባክስቴጅ ሲያዘጋጅ ነበር። እየረዱት ነው አነሱም ለየህ ያ ደስ የሚል ነበር ሲጠራ ነበር ስማቸውንም ቆንጆ ነበር የነበረው። ግን አሁን ይሄ ያስደሰተ ይመስለኛል። አዎ አስደሰታለሁ ብዬ ገምታለሁ። ቆንጆ ነበር ጥሩ ተውነዋል ሰውም ወዶታል። አዎ ስቀናል አንቺም ወደሽዋል። እንጆ አርጋ ባኔ ቲያትር በኢቤራ ቲያትር በጣም ደስ የሚል እዛ የሚቀርቡ ቲያትሮች በጣም ይለያሉ። በእርግጥ ኦፍ ኮርስ አገር ፍቅርም ሆነ ራስ ቲያትር ሌሎችም መዘጋጃ ቤትም ብትሆን ቆንጆ ቲያትሮች ናቸው የሚቀርቡት። ግን በኢቤራ ቲያትር ያው ያሉትም ጌትነት ነው እንግዲህ ስካውን ሱ ይደረሳቸው ሱ ይደረሳቸው ቲያትር እጅግ በጣም ብዙ ቲያትሮች አይተናል በጣም የሚያስደስቱ ናቸው። ለማንኛውም ደስ ብሎናል። ይሄ ቲያትር እንግዲህ ፕሬዘንት የተደረገው በኢትዮ ኢንተርቴንመንት ነው። ቴንክ ዩ ቴዎድ ጥሩ ነው ያረከው ጥሩ ናችሁ ያረጋችሁት ቴዎድ አንቱን ልበላችሁ ኢንተርቴንመንቱን። ከዚህ በኋላ የግዜርጣት ቲያትር ለተለያዩ ስቴቶችም እንዲሁ ይቀርባል። በዋሽንግተን ዲሲ እንግዲህ የሚያደርጉት አንድ ቀን እንደሚደገምም ተስፋ አድርጋለሁ። ምክንያቱም የዋሽንግተን ዲሲ አካባቢ ነዋሪዎች ቨርጂኒያንም ሜሪላንድንም ስለሚያካልል እና በጣም ብዛትም ስላለን ብዙ ጊዜ በአንድ ስቴጅ ተወስኖ አያውቅምና ሆፕፉሊ ዲሲ የሚደግማሉ ብዬ ገምታለሁ። ግን ከዚህ ውጪ ሌሎች ስቴቶች አሏቸው። በሚቀጥሉት የሰሞኑ ወሬዎቻችን የሚኖሩትን ዝግጅቶች ወደ እናንተ እናቀርባለን። ተስፋዬ ገብረሃና እንግዲህ ለሰባት ዓመት ይዞት የነበረውን ምቅ ፍላጎቱን ያወጣበት ቲያትር ስለሆነ እንኳን ደስ አለ ብለነዋል። እንዲሁም ደራሲ ጌትነት እና ሌሎች ተዋናዮችንም እናመሰግናለን። ሳምንቱ የመጀመሪያው ወሬ ይሄ ነበረ። ሁለተኛው ወሬ ይሄ ነው። ይሄ ምንድን ነው? ቦምብ ነው? ቦምብ ነው? ብር ነው? ቀስቲ ታይቲጂ እንዳልተደደ ፊል አርገው ብር ነው። ለማንኛውም ብር ነው የዚህ ነገር እንግዲህ ለማንኛውም ስለዚህ ነው ምን ነግራችሁ ዋሽንግተን ዲሲ እና አካባቢው ባሉ የታክሲ ሹፌሮች እንደሰምታችሁታል ብዬ እገምታለሁ። ምክንያቱም እዚህ አይደለም ይሄን ነገር አይደለም ብሩ ኖ ሰምታችሁታል ብዬ እገምታለሁ። በተለይ በኢቢኤስ ላይፍ ኢን አሜሪካ ፕሮግራም ላይ ብዙ ጊዜ ይቀርባሉ። የዚህ የዋሽንግተን ዲሲ እና አካባቢ ቨርጂኒያ፣ ሜሪላንድ እና ዲሲ ነዋሪዎች የታክሲ ሹፌሮች አብዛኛው ኢትዮጵያውያን ናቸው። እና ሰሞኑን እነዚህን ወንድሞቻችንን ጉድ እየሰራ አንድ ነገር ተፈጥሯል። ለማንኛውም አፍሪካዎች ወንድሞቻችን የሆነ ነገር ሰርተውብናል። ለማንኛውም ሳይመን እንግዲህ ባለፈው ሳምንት እንዳልኳችሁ ስራውን ሁሉ ትቶ ነበር ይሄንን ሲያጠናቅር የሰነበተው። ኢንቨስቲጌት ካፍታ ቆይታ በኋላ ጠብቁን። ወደ ሁለተኛው ወሬያችን ልንገባ ነው። ሳይመን ተመልካቾች ብቻ ሳይሆኑ እኔም በጣም እየጓጓሁ ነው ለወሬው ይዘልል ለመጣው ወሬ። አዎ በጣም የሚያሳዝን ነገር ነው። ሀብቲ ነገር ምንድነው? የዲሲ ታክሲ ሹፌር ወንድሞቻችንን ጉድ ያረጋቸው ምንድነው? ምንድነው ትጂ እንግዲህ ብዙ ታክሲ ድራይቨር ወንድሞቻችን አሉ። አዎ ብዙዎች እንግዲህ እዚ ዲሲ ብቻ ኤሪያ ሳይሆን ዩሮፕን ውስጥ ሊሆን ይችላል ሌላ ስቴቶችም። አዎ ግን ምንድነው እዚ ኤሪያ ላይ አንድ አራት ሰዎች ነው አራት ሰዎች እንግዲህ እኔ ራሴ ላወራቸው የቻልኳቸው ሰዎች ናቸው የተጨበረበሩ ናቸው። የና ደግሞ አንተ ኢንፎርሜሽን ያልደረሱም ብዙ ሰዎች ይኖራሉ ብዙ ይኖሩ ይችላሉ። ምንድነው የሆነው ታክሲ ድራይቨር ነው ወንድማችን ኢትዮጵያዊ ነው እየነዳ አንድ አፍሪካዊ እንግዲህ አፍሪካዊ ስንል የት እንደሆነ አናውቅም። እሺ እና ሱፍ ለብሷል አስቆመው ገባ ከኋላ ተቀመጠ እየሄዱ እንዳለ እንደውም የነገረኝ በሱ አክሰንት አስመስሎ ነው ማይ ብሮዳ አለኝ አለ ዩ ፍሮም ኢትዮጵያ ይሄ do you know any south african church ምናምን አይነት ነገር አክሰንቱ ላይ እንኳን አልቻልኩበት ግን south african church ፈልጌ ነበር ታቃለህ ሆይ አለው። ኦኬ እና ካስተመር ሆኖ ነው የገባው ተሳፋሪ ሆኖ ተሳፋሪ አስቆሞ ነው የገባው south african church ታቃለህ ያለኝ አለ። እና እሱ እኔ አላቀም south አድራሻው ካለ በgps ሊድ አልኩትኝ አለ። እኔ አላውቀውም እያሉ እንዴ የተነጋገሩ አጋጣሚ ሌላ አንድ ወክ የሚያደርግ ሌላ አፍሪካዊ ያሉ ማለት ነው። እሺ እና እንደውም ይሄ አፍሪካዊ ነው መሰለኝ አቆምልኝ ይለውና ያቆምለታል። መስኮት ከፍቶ ይጠይቃል ያኛው ማይ ብራዘር እንዲ አፍሪካን ቸርች ሳውዝ አፍሪካን ቸርች ፈልጌ ነበር ይለዋል። ከዛ ለድራይቨሩ ነው የሚለው እንግዲህ መንገደኛው ለድራይቨሩ በዚህ መንገድ አድርገ ይያለ ይነግረዋል። አቅጣጫ ይጠቁማል። እንግዲህ እየነገረው ይያለ ይሄኛው እንግዲህ የጠራው ታክሲ ውስጥ ያለ ሰውዬ እና ፕሊስ ግባና አብረን ሂድና አሳየኝ ቸርቹን ሳገኘው ላንተም $500 ለድራይቨሩም $500 ሰጣቸዋለሁ ከፍላቸዋለሁ ይላቸዋል። ዛ ያው አበሻው ድራይቨሩም ድንግጥ ይላል 500 እንግዲህ ያ ኦኬ ኖ ፕሮብለም ይል ደስ ብሎት ይገባል ጋቢና ይሄዳሉ። እንግዲህ ይሄዱ ይያለ ይሄኛው መጀመሪያ የገባው ሳፋሪ
በቃ እኔ ቸርቹ ጋር እንግዲህ የመጣሁት ከአፍሪካ ነው ወንድሜ ባሉ ፓን አደጋ ነው የሞተው እና የውርስ ገንዘብ ይዤ ነው የመጣሁት ብሎ 40,000 ዶላር ትክክለኛ 40,000 ዶላር 240,000 ዶላር ይዞ እንደዚህ አውጥቶ ያሳያቸዋል። ካሹን አይቶታል በጥሬው? በአይኑ አይቶታል። እሺ 40,000 ዶላር 10 ሺህ ታሸገ እና ይሄን ብር እንግዲህ ለቸርች ዶኔት ላደረገው በስንት መከራ በስንት ሰው የተጋደለበት ገንዘብ ነው የውርስ ገንዘብ ነው ብሎ የጠበቃ ፎርማቱ የጠበቃውን ያሳያቸዋል። ስልክ ቁጥር ይሰጣቸዋል። ኤኒ ፕሮብለም ካለ ይሄ ነው እና ይሄን ብር ለቸርች ዶኔት ላደረግ ነው የመጣሁት። እሺ እና ማንንም ሳይበላው ፊቱ ምናም ስለይ በቃ ያዘን ስሜት ይታይበታል ምናምን አለ በቃ እና በያው እንግዲህ እነሱ አክት ያረጉ አይ ኖ እና ከዛ ይሄን ብር እናንተ ነኝ እንደውም ቸርች ከመሄድ ዛሬ ከሰዓት ፍላይት አለኝ 40 ሺህ ብር ልስጣችሁ 30 ሺህ ብሩን ዶኔት አርጋችሁ ሪሲት አዘጋጁልኝና 10 ሺህ ብሩ ለእናንተ ወሰዱት ሲል አበሻው ደስ አለው እንዴ ለነሲ ሳይተገኘው ነው ብራቡ ምናምን ከዛ ያኛው ወዳው ያው ያኛው እንግዲህ ሴት አደረገ ነው የተዘጋጀ ሰው ነው የተዘጋጀ ነው እና ያኛው ነው ቀድሞ በቃ ደስ ይለኛል እሺ ምናምን ነው ፕሮብለም ግን ይሄን ሁላ ብር ይዤ ከመሄድ ለምን የተወሰነውን አስቀምጬ ቀስ ያርቆ 10 ሺህ ብር አውጥቼ ለምን አስጣቸው ሪስቱን አንድ ላይ ልከላለሁ በመፈልገው ይሏል ኖ ፕሮብለም ብቻ ኦነስት ሆንክልኝ ችግር የለውም ይላል ያኛው ከዛ የት ነው የምታስቀምጠው ይሏል እንግዲህ ሴፍ ዲፖዚት ታቀርሻል አዎ ሴፍ ዲፖዚት ባክሱን ለብቻ ተከራየውና ባንክ ውስጥ አዎ ወርቆችም ሲኖሩ ካሽም ሲኖሩ ታስቀምጥበታል አዎ እንደዛ ነው እዚህ ሀገር ያ እንደዛ አይነት አለኝ ይሏል እዛው ውስጥ ነው ገንዘብ የኔን ማስቀምጠው ሲሉ ስንት ብር አለ ይሏል ያኛው 10 ሺህ ብር አለኝ በቃ እንግዲህ ባንክን አሳየኛለሁ እየነዱ ሄዱ የሆነ ቦታ ሲደርሱ ባንኩ ይታያል ግን በጀርባ ነው ሄደው ያኛው ልጅ ማለት ነው ተደብቋል እንግዲህ እና ሹፌሩ አላየውም ይሄን አላየም ሹፌሩ ኦኬ አበሻው አላየም ይሄዳሉ 10 ሺህ ዶላር ይዞ ይመጣል ያኛው ልጅ ይሄው 10 ሺህ ዶላር ብሎ ሲያሳየው አምጦ 10 ሺህ ዶላር ይላል ያ ተሳፋሪው እሱ ያለው 40 ሺህ ዶላር ላይ 10 ሺህ ዶላሩን ቀላቅሎ እንጸልይበት ነው የሚለው ጸሎት ነው ጸሎት ያው የቸርች አይደል የሚለው እንጸልይበት ብሎ ሁለቱም እጃቸውን አስቀምጠው አፍ ሁለቱ አፍሪካውያን ጸለዩ በቃ ዲር እንዳለ ደግሞ ሲጸለይን ይጨፈናል ያው እንግዲህ ጸለዩ አሰረና እንካብሩን አለው ለዛኛው ሂድ ሴፍ ውስጥ ከተተውና እንግዲህ ካሁን ጀምራ ሄደ ዶኔት ማድረግ ትችላለህ የቸርቹና ሪሲቱን ትልክልኛለህ ብሎ እንዳለ ኢንፎርሜሽን ሰጠው የጠበቃውን የራሱን ስም ምናምን ሄደ ሴፍ አርጌ ተመልሽ የመጣው አለ እሺ ወደ ወንድማችን ዞረ ማለት ነው ማይ ብሮዳ አንተ ማይ ብሮዳ ራሱ የኛው ወንድም ያኛው ኦሬዲ አበሻው ጓግቷል በቃ ኦሬዲ ራሱ ተቀየሯል እዚህ ጋር ብሩን በእጁ አይቷል ያይዞ ሲሄድ አይቷል ለሱ ደግሞ 40 ሺህ ብር ካሽ ሊሰጠው ነው ያሳየው 40 ሺህ ዶላር አዎ አስብ ኢትዮጵያ ወላይ የሆነ ነገር ይገነባበታልና ስንት ብር አለ አንተ ሲለው 6000 ዶላር አለኝ ያለው ማለት ነው እሺ እሺ እንግዲህ ያጠራቀመው ገንዘብ ነው ያጠራቀማት ገንዘብ ለረጅም ጊዜ 6000 ዶላር አካውንት ውስጥ አለ ልጁ እንዳለው እኔ የተወሰነ ሞር ብር ነበርን ግን 6000 ያልኩትኝ አውቄ ነው አለና እስቲ የት ነው ያለ ባንክ ኦፍ አሜሪካ ኦኬ ሂድ ይዘውና አንድ ላይ ጸልየንበት እንሰጣለን ኦኬ ብያ ቁሚ አለ የበረረ ሄዶ ወረፋ ይዞ እንግዲህ ገብቶ 6000 ዶላር ካሽ ነው ዊዝድሮ አርጎ ካሽ ይዞ መጣ እሺ ገባ ሰጠው ለሱ ያው ቆሞ ይያየው ሰጠው ሌላ 40 ሺህ ብር ነው አውጥቶ ሌላ ያረጋና እንጸልይ ተባለ አረገ እጁን እሱ ልክ እንደነዘው ጸለየ ጂሰስ ኔም ምናምን ብሎ ጸለየበትና ሰጠው እንደዚህ ቋጥሮ ሰጠው እዛ ትራንክ ውስጥ አስቀምጣው አለ ብሩን ተቀበለ ይሄ ተቋጥሮ ይሰጠው ይሄ የመጨረሻ ላይ ነውና እንደዚህ ቋጠረና በእንትን እንካለው ይሄድና ትራንክ ውስጥ አስቀምጠው ፖሊስ መንገድ ላይ እንዳይዝ ይሏል ኦኬ እንደውም እንደዛ ሴፍ ነው ብሎ ቋጥሮ ትራንክ ውስጥ አስቀምጠው መሄድ እንደጀመሩ ሁለቱ አፍሪካውያን ማለት ነው እንግዲህ እኛ ሄደን ሻይ ቡና እንላለን አንተ ብሩን አስቀምጠው ተመለሰ መተህ ፒክ ታደርገናለህ ብለው ስልኩን እንዳለ ኢንፎርሜሽን የጠበቀውን ኢንፎርሜሽን የወርስ ብር እንደሆነ የት ቸርች እንደሚሰጠው ሰጥቶት ሂድ ወደ ቤት አለው ስኪዩርዱሊ ነው የምጠብቀው ነው ማለት ነው ወረዱለት ዋው ያበረረ ማለት ነው ትራፊክ ላይቱ ላይ የጣሰን ሄዶ ቤቱ ለመድረስ ልጁ ማለት ነው ያበሻው ያበረረ ሄደ ምናምን ቤቱ ገብቶ ብርግድግድ አርጎ 40 ሺህ ብር ተገኘ ተባለው ክፍት ሲያረገው ኦ ማይ ጋድ ኤግዛክትሊ ይሄኛው ባይ ዘ ወይ ሁለተኛው ላይ ተጨበረበረው ልጅ ይሄን ነው የሰጠኝ ይሄ ኤግዛክትሊ እንተ ይሄ ነገር ግን እንጸልይበት ያዘጋጁት እውነት እንጸልይ እና በጣም የሚያሳዝን ልጅ ነው ይሄን ይሁት እንግዲህ ምን እንደሆነ ይሁት ጋዜጣ ነው በትክክል በብር ሳይዝ ነው የተቆረጠው ወባ ወርዱም ወባማ ወደ ኢትዮጵያ ሄደ ይላል መሰለኝ ዋው ሚገርም እና ቲጂ በጣም የሚያሳዝን ነው ይሄኛው እንዳልኩሽ ይሄ ልጅ በቃ ሰማይ ምድሩ ተደፍኖበት አስቢው ረጅም ጊዜ አጠራቀመው 6000 ብር ማለት 6000 ብር ቀላል አይደለም 6000 ብር ለምሳሌ ብዙ ተሰርቶ ነው የሚገኘው
ይሄኛውን እየሰጠኝ ያኛው እንዲ ታሪኩ ነው የነገረኝ ጓደኞቹ እንዳዋጡ ለጥማ ይሄ ሁለተኛ የተጨበረበረው ልጅ ነው ሁለተኛ የተጨበረበረው the same story ነው እንደዚህ እንደዚህ ብሎ የነገሩት ያንዳንዷ ነገር the same ነው ግን ሁለተኛ የተጨበረበረው ገንዘብ ባንክ እጄ ማውጣት አልችልም ግን እጄ ላይ ያለው ልስጣችሁ ብሎ ወደ 800 ምናምን የአሜሪካን ዶላር ነው እሱን ሰጣቸው እሷ ላይ ጸልየው እንዳላ 10 ይሄን ሰጡት ምን ያወጣል በ800 ይሄ አይደለ ግን ደስ የሚለው ሁለተኛ ያረገው ልጅ ሄዶ ፖሊስ ሪፖርት አድርጎ የፖሊስ ኮርስ ተጥቶ ባገኝ ኤኒ ቦታ ላይ ማንኛውም ሰው ባገኛቸው ተብሎ ኮል ተሰጥቷል ያን ኮርስ ሲናገሩ ቀጣ መጣው አሬስት እንደሚያረጋቸው እንግዲህ ዋናው ያሳዝናል ደረሰባቸው ነገር ግን ብዙ ሰው ላይ ደረሰው ሊሆን ይችላል ያልተሸወዱም ልጆች አሉ አይደል እንዴ አዎ ያልተሸወዱት ሁለቱ ልጆች አንደኛው እንጸ ለቸርች ነው ማለት ነው መጀመሪያ እስቲ ይሄኛው መጽሐፍ ቅዱስ አውጥቶ ነው የራሱን ባይብል የራሱን ባይብል አውጥቶ እስቲ እዚህ ላይ አርግበትና መጀመሪያ ሁላችን እንጸልይ እጄን እዚህ ላይ አርገ ይለዋል አዎ ያኛው አላረግም ብሎ በዛ ተፈራ የምር መጽሐፍ ቅዱስ ያፈሩ አዎ ሌላኛው ደግሞ ያልተጨበረበረው ልጅ ኦሬዲ ታሪኩን ሰምቷል እሱ ነው እንደው በጣም ያናደደኝ ካለ ታዲያ እሱ ያስዝም ነበር እንዴ ታዲያ አዎ እና እሱ ታሪኩን ሰምቶ አውቆ ገብቶስ ጠይቁት ቀጮ ምናም ዘራፍ ውጡልኝ ምናም ብሎ አባራቸው ግን ይክን ኮል ፖሊስና ማሳያዝ ይችላል ነበር እሱ ዋው anyway ነው በጣም የሚያሳዝን ታሪክ ነው በጣም ማለት 6000 ብር ቀላል ብር አይደለም ያኛውም 800 ቢሆን of course አን ሁለት ቀን መስራት ያስፈልጋል seriously ከጧት እስከ ማታ ሰርተህ እንኳን አታገኘው የሚያነን ገንዘብ እንግዲህ እንደዚህ ለፍተው በዲሲ እንግዲህ በፀሐይ ተቃጥለው ምናምን ያመጡትን ገንዘብ ነው እንደዛ የመልኩ የተሸወዱት ግን ይሄንን ፕሮግራም የምታዩ በዲሲ አካባቢ የምትኖሩ especially ዲሲ ሜሪላንድ እና ቨርጂኒያ የምትኖሩ የታክሲ ሹፌሮች ከዚህ በጣም ትልቅ ትምህርት እንደምትወስዱ ተስፋ እናደርጋለን በጣም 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 ተደንቀቁ ነው የምንለው እና እዚህ ብቻ ኤሪያ ያላችሁ ሳይሆን ኢቭን ኢሮፕም ሊሆን ይችላል ታክሲ ድራይቨር ይሄኛው በቃ ፐርፐዝሊ ሆም ብለው ብሩን እያሳዩ የመጀመሪያው ልጅ እንደውም ያለው ብሩን ነው የሰጡኝ አይኔ ላይ የሆነ ነገር አድርግ ጸልዩብኝ የሆነ ነገር አድርጎብኛል እንጂ ብሩን ነው ይዤ ሄድኩት ብሏል ስከፍተው መንገር ላይ ነው ወደ ጋዜጣ የተቀየረው አለ ዮ ብቻ በጣም መጠንቀቅ አለባችሁ ያ ማለት እንግዲህ የሆነ ሰዓት ላይ አይኑዌ ሲጸልዩ ምናምን ቸርነ ሰዓት ሸውደውታል ልጁ ደግሞ መጀመሪያ ያንን ገንዘብ ሪሉን ገንዘብ ስላሳዩት በቃ ኦሬዲ አይኑን እንትን ብሎታል አዎ በቃ በዛ ውስጥ ነው የሚሆነው እና ቢሲ ኦልሞስት ቻውን ስንት ብር ናት እጂ እኔ ግራ ነኝ ባይነት በኪሎ እንኳን አይሸጥ እዚህ ሀገር አይሸጥ እንግዲህ አዎ በጣም የሚያሳዝን ታሪክ ነው እንግዲህ እባካችሁ ተጠንቀቁ ኔቨር ኤቨር ብራችሁን ካታውጡ ከሰጧችሁ አድርሱልን ካሉ ተቀበሉ እንጂ የናንተን ብር ኔቨር አታስቀምጡ ግን ያው እንዳልከው የመጀመሪያው ልጅ ስለሆነ ምናልባት ተሸወደ ሊሆን ይችላል እንጂ እንዴት ሰው ያለፋበትንም ገንዘብ ሲመጣልም መጠርጠር አለብህ ማንንም ሰው ተነስተው ያን ያህል ገንዘብ ሊሰጥህ አይችልም አይችልም ትክክል ነው እና ብቻ መጠርጠር ያስፈልጋል እንዴ ነገር ለማንኛውም ቴንክ ዩ ሳይመን ኤን ወሪ ስላመጣህልን ለኛም ትምህርት ሰጥቶናል የሚያጭበረብረን ባይኖርም ትምህርት ሰጥቶናል ትክክል ቲጂ 10 ሺህ ብር አለሽ አካውንት የለኝም ታ ወደ ዛሬው እንግዳችን ንግባ እንግዲህ ሰዓቱ አሁን እኮ የእንግዳ ነው የእንግዳ ነው ዛሬ ደግሞ ይዘን የቀረብነው እንግዳ በጣም በጉጉት እንደምትጠብቁ ተስፋ አደርጋለሁ አንጋፋ ከሚባሉት አንዱ ነው ከብርቅዬዎች አርቲስቶቻችን መካከል እንግዲህ ሌጀንደሪ ብለን ከምናስቀምጣቸው በክብር ከሚቀመጡት አርቲስቶቻችን መካከል አንዱና ዋነኛው ነው አርቲስታችንን ከሌ ነው ብለን ከምናስተዋውቅ ለምን እሱ ከዘፈነው ዘፈን አንዱ እኔ እናንተ እንደሆነ ተዋጥቶልናል የድምጽ ነገር አርቲስታችንን በጣም አስተዋውቀናል ተመልካቹ አልፎ በተለይ አንቺ እንበል እንሞክር እንሞክር ምን ይለናል እንዴ ባለፈውስ ሞክረን የለ እንዴ እስቲ እንበል የት ሄደሽ ነበር አምባ አምባ ተልኬ አምባ እውነቱን አውጪ እውነት እውነት አባባ እውነት ምን ነው ዘገየሽ ቢዘኝ ቢዘኝ ጎልማሳ ቢዘኝ እንዴት ቢነቀኝ መናቅ መናቅ አይደለም መናቅ ታዲያ ምንድነው ምንም ምንም አላለም ምንም ተላፊያል ነበር አዎ አዎ አባባው እኮ ምንድነው ፍቅር ፍቅር እኮ ነው ፍቅር አይ ልጄ አፈቅር ሲልኝ ለማንኛውም የዛሬ እንግዲህ ልክችን ዘፈን ስንዘፍን በእርግጠኝነት ሁላችሁም ወደ ፋንቱ መንዶዬ እንደምትሄዱ ተስፋ ነው ሙሉ ሳይሆን የመጀመሪያው አለ የትሄደሽ ነበር ስል ፋንቱ ነው በቃ ፋንቱ ይሄን እንኳን ደህና መጣህልን እንደና ቆያችሁ ዌልካም ቱ አንቺ ጥሩ ነው አበላሽ ነው እንጂ በኮፒራይት ያስከስሳል ተጠጥቻለሁ ቆይ ፋንቱዬ ይሄን ዘፈን መቼ ማንንም ሰው ቢዘፍነው ካንተ ውጭ ለዛውን ያመጣል ብዬ አላምንም ኔቨር ኔቨር ባክስቲ ትንሽ አረሳው ማረል ግጥሙ አኔ አረሳው ባክስቲ ትንሽ ላጅብኔ ያንተን ማንንም አያመጣውን ብለናል ግን የልጅቷን ግን ካፒን ያረጋጫል ረፊ ዲጂ ኮፒራይት እሺ እሷን ተጫውችልታ የት ሄደሽ ነበር አምባ
አምባ ተልኬ አምባ ወነቱን አውጪ በእውነት በእውነት አባባ በእውነት ምን ነው ዘገየሽ ቢዘኝ ቢዘኝ ጎልማሳ ቢዘኝ እንዴት ቢነቀኝ መናቅ መናቅ አይደለም መናቅ ታዲያስ ምንድነው ምንም ምንም አይደለም ምንም ተላፏል ነበር አዎ አዎ አባባ እኮ ምንድነው ፍቅር ፍቅር እኮ ነው ፍቅር ምን አባሽ የታባሽ ሰው ፓርት ነው ወንድ ለማንኛውም እንኳን ወደነጭ ፕሮግራማችን በሰላም መጣ እንኳን ደና ቆያችሁ አሜሪካም እንኳን ደና መጣ አይደል እንኳን ደና ተቀበለች አሜሪካችን አሜሪካናው እንግዲህ ተቀብላኛለች ያ እና አመሰግናለሁ የአሜሪካን መንግስት ቪዛ ሰጥቶኝ እዚህ ገብቼ አሜሪካንን ስላየሁን በጣም አግኝተው ነው አንተ እንዴ ነው ነገር ገራ ሱማ እንደዛ ሳይሆን ብዙ ጊዜ ብዙ አንዳንድ አርቲስቶችን ይመልሳቸዋል ነገር ግን ዝም ብሎ የሚመጣበት ሀገር አይደለም ብዛ ገብቼ ፈቅደውልኝ እዚህ መምጣቴ ያው መቼም ሀገሩ የአሜሪካ እንጂ እኔ አይደለም እኔ ሀገር ኢትዮጵያ ነው ታውቃለህ ስለዚህ የሁላችንም ሀገር ኢትዮጵያ ነው እንዴት ነው ወደ አሜሪካን የመጣበት ምክንያት ምን ነበር ልጄ ለማየት ነው እንግዲህ በመጀመሪያም የዛሬ 2 አመት በፊት ልጄ ሴት ልጅ ተገላግላ እንኳን ደስ አለ ባምላካችሁ ለማየት መጣሁኝ ዛሬ ትልቋ ልጇ አሁን 3 አመት ሲሞላ ደግሞ ሁለተኛ ልጅ ወለደች እንግዲህ ልጆቹ የልጆቹ ምድል ነው ማለት ይችላል አያት መሆን አሁን አዲስ ነው ማለት ነው አዲስ ነኝ አያት ነኝ ዋው በጣም ትልቅ ነገር ነው ፋንቱ እንግዲህ አይቀርም ቅድመ አያት ሆናለሁ በዚህ አይነት ምን ጥያቄ አለ እንዴ በዛ ምክንያት ነው የመጣሁት እንዴ ነበር ቆይታ ግን ቆንጆ ነው አሜሪካንን ከዚህ በፊት በመጀመሪያ አንድ 4 ወር ቴክሳስን በደንብ አይቻለሁ ዲሲን ግን አንድ ቀን ለሊት ብቻ ነው ገብቼ ወጥቼ የወጣሁበት አሁን በደንብ አይቻለሁ ተዘዋውሬ አይቻታለሁ እና አሜሪካን በጣም ጥሩ ነው ግን አሜሪካ ውስጥ ያዳማን አዳምና ሄዋን ተረግረ ብላ የተባሉበት ሀገር ብላ ወዘ ሰው ኢትዮጵያ ውስጥ አንተ ብዙ መጣቃቸው ሰዎች እዚህ አግኝታል በተለይ የሙያ ጓደኞችህን ቀደምቶቹን በተለይ ብዙ ጊዜ ወደዚህ ተሰደው ረጅም አመት ያደረጉትን አግኝታል አይደል አዎ አግኝቻቸዋለሁ አልማዝ ፈተነንም አዎ ፋንታይ ካሳንም ይደነቃቸውንም እነሱ ናቸው ተቀብለውኝ እዚህ አሁን ዲሲን በደንብ እንዳያደረጉኝ ሌሎቹንም አግኝቻለሁኝ ብዙ ኢትዮጵያውያን ወንድሞቼ አግኝቻቸዋለሁ በቀለችንም አግኝቻለሁ እነዚህ ጓደኞቼን በማግኘቴ እና ያዟዟሩ ብዙ ቦታ ሳይተውኛል በጣም ደስ ይላል ያ ጎበዝ ነው ይሁን እንዴ ቅድም ስንመጣ እኮ ባንዴ ብዙ አመት የቆየ ሰው ይመስል ልክ ቦርደር ላይ ስንደርስ ቦርደር ላይ ደርሰናል አለ ቦርደር ላይ ሳበደም በደንብ አስጎብኝተውኛል እንግዲህ ማወቅም ስለምፈልግ ነው አሜሪካን እንዴት እንደሆነ አኗኗሩ እንዴት እንደሆነ የህዝቡ ሁኔታ እንዴት እንደሆነ ማየት ነው ከመጣ አይቀር እንደዚህ አይቼ መሄድ ነው እያንዳንዱን ሰው እንዴት እንደሚኖር ሁሉ ጥናትም ማድረግ ያስፈልጋል ወደዚህ የሚመጡ አሜሪካን እንዴት ነው ብለው ቢጠይቁ ምክር ለመስጠትም ይረዳል አሜሪካን ዝም ብሎ የሚገባበት ሀገር አይደለም ለመኖር የሚገባ ሰው ሲመጣ መጀመሪያ ሱፍና ከረባት እንደኔ አርጎ መምጣት የለበትም በደንብ በኛ ታጥቆ ነው መግባት ያለበት ወገቡን አጥቦ ወገቡን አስሮ ነው ወጣቶቹ አንተስ አሁን አንተ ባንተ እድሜ ያሉ ብዙ እንዳልኩ ብዙ ሰዎች አግኝተሃል እንደው ባንተ እድሜ እንደው አሜሪካ ለኑሮ ይመቻል እንደኔ አይመችም እንግዲህ አሜሪካን ለሚሰራ ጉልበት ላለው ሰው እውቀት ላለው ሰው ነው የሚሆነው እንጂ እንደኔ አይነት ላረጁ ሰዎች አሜሪካንን መጎብኘት እንደኔ አሁን ጎብኝቶ 2 ወር 3 ወር ሹልክ ወደ ሀገር እንደዛ ነው እንጂ እዚህ መጥቶ የሚሰራው ነገር እንደሚሰሩት ስራዎች ራሳቸው ጉልበትን የሚጠይቁ ናቸው አንድ ቀን ሰርቶ 10 ቀን መተኛት ይመጣል ስለዚህ ጉዳትም ሊያስከትል ስለሚችል እንደኔ አይነት ሽማግሌ አላገሩ ምስማሙ ያለኝ ወነት ነው ደሞ እናንተ የጥበብ ሰዎች አገራችሁ ትኖሩልኝ ለኛም ተስፋ ኮና አይደል ክብሩ ምን እንጂ ትልቁ ነገር ኢትዮጵያ እንግዲህ ብዙ ክብር አለ እዚህ ሀገር ሁሉ ምርጫ ላይ ነው እኔ አሁን ለምሳሌ ልበል በሀገሬ ውስጥ የተከበርኩ ሰው ነኝ ልክ ነው መኪና የለኝም ግን በግሬ ሄጃለሁ መኪና ቆመው ነው ይዘውኝ የሚሄዱት በሙሉ ህዝቡ
ከዚህ በለጠ ክብር ምን አለ? እዚህ አሁን ለምሳሌ ዘመዴ መኪና ከሌላት ማንንም ዞር ብሎ ያደርሰም የራሱን ክሬዲት ለሙላ የሚሉት ነገር አላቸው። ውጥረት ይበሩታ ውጥረት አለ ብቻው ለትፈርድበት አችልም። ልክ ነው። ስለዚህ በጣም አቸጋሪ ኑሮ ነው እዚህ ያለው። እና በጣም ዝም ብሎ የሚመጣበት ሀገር እንደው ከረባት አስሮ የሚኖርበት ሀገር ሳይሆን ጉልበት ያስፈልጋል። ወጣትነት ያስፈልጋል። ደሞ በሀገር ላይ የምትኖረው ኑሮ ጥሩ ነው ወይ? ጥሩ አይደለም ወይ? ያንን አረጋግጠ ነው። ቤት ካለ ስራ ካለ ወጣ ገባ የምትልበት ነገር ካለ ከሀገር ባት ወጣ ጥሩ ነው። ዝም ብለ ወጣ እዚህ መጣ የተደላደለ ኑሮ አገኛለሁ ብለ ሰንደል እዚህ ላይ ሰከተ ከተማውን ሲዞር እና በጣም ተጠንቅቆ ነው መውጣት ያለባቸው። ሲወጡ አላማ ሊኖራቸው ይገባል፣ መረጃ ሊኖራቸው ይገባል። እንደዛ ቢሆን ጥሩ ስራ ነው። ደሞ እዚህ ሀገር ዋናው ነገር ምንድነው? እንደ ኢትዮጵያ ስራ የሚመረጥበት ሀገር አይደለም። ትራሽ ማውጣት ካለበት ትራሽ ማውጣት ነው የፈለገው። እስከ ተከፈለበት ድረስ እዚህ ሀገር ሁሉም ሰው ስራ አይመርጥም። ያው ትንሽ ገባ ጋሪ ትገፋለ፣ ስትጨርስም ጋሪ ገፋለ። ማን ያርዳ የቀበረ ማን ያውራ የነበረ አይደለም ይባለው። እንግዲህ አሁን ፋንቱ ወደ ሀገሩ ሲሄድ እንግዲህ ለብዙ ወጣቶች ብዙ የምትላቸው ነገሮች እንዳሉ ተስፋ አድርጋለሁ። ተነገና ደግሞ እዚህ በነበረ ቆይታ ብዙ ነገሮች ታዝ በኋላ አንዳንድ አስቂ ነገሮችም ስታወራን ነበር። ቅድም መኪና ውስጥ ወደዚህ ስንመጣ ታወራን አለ ፋንቱዬ። አሁን ጨዋታችን ነው ማሙቅ፣ ወደ ጨዋታችን ሂድ እስቲ። ስለተወለድክበት ቦታና እንዴት ነው ወደ ሙያ ውስጥ ወደ አርቱ አለም ወደ ገባህበት ነገር እስቲ በጥቂቱ አጫውተን። እኔ ይቅርታ አድርግልኝ ሳይመኔ፣ ፋንቱ ዝም እየሳስበው ፒያሳ እምብርቷ ላይ የተወለደ ነበር የሚመስለኝ። አጥቶ ስለማለቀ ለምን ፒያሳ እምብርቷ ላይ እንዳልሽው ያው ዝቅ ብሎ ነው። እኔ የተወለድኩት ጎላ ሰፈር ነው። ወደ ተክለ ይቀርባለ። ጎላ ሚካኤልና ተክለ ሃይማኖት መሃል ደቀ መሃሪ ቡና ቤት የሚባል አለ። እዛ አካባቢ ነው የተወለድኩት። ቶልጄ እዛ ነው ያደኩት። ጎላ ሚካኤል ነው ትንሽ ፊደል ምናምን ነገር እስከ አቦጊዳ መልክተ ወዛደር ድረስ እዛ ነው የቆጠርኩት። ከዛ በኋላ እኔ ጎርደሜ ያቋረጥኩ ካቴድራል ትምህርት ቤት ውስጥ ኮክ እየዘረፍኩ ሳሸግር እናቴ ይሄ ልጅ ይበላሽብኛል ብላ ኮልፌ አዳሪ ትምህርት ቤት ነው የገባሁት። ኮልፌ አዳሪ ትምህርት ቤት እዛ በማዘጋጃ ቤት ውስጥ ነበር። እዛ ነበር ያደኩት። እዛ ከ51 ዓመተ ምህረት ጀምሮ እስከ 58 ዓመተ ምህረት ሙዚቀኛ እስከሆንኩ ድረስ እዛ ኮልፌ አዳሪ ትምህርት ቤት ነበርኩ። 7ኛ ክፍል እንደገባሁኝ መድኃኔዓለም ትምህርት ቤት፣ ከዛ በቀጥታ ሙዚቀኝነት ተመለመልኩ። ፈጥኖ ድራሽ 60 ሙዚቀኛ 7ኛ ክፍል ይያለ ማለት ነው። 7ኛ ልጅ ነበር ስለታ 7ኛ ነኝ። እንዲሁም ስለ አመለማመል አንድ እያየን ነበር እንግዲህ አንዳንድ ኢንተርቪዎችን ስለአንተም ያው እዚህ እንግዳችን እስኩም ካይጋ ሰዎች ናቸው ያስመዘገቡ። ለመሰለ ኮልፌ አዳሪ ትምህርት ቤት ውስጥ ያሉትን እስከ 6 ስለሚያስተምር እኔ 7ኛ መድኃኔዓለም ስለነበርኩ እዛው ነው መጥቼ የማድረው። ስለዚህ ኮልፌ እስከ 6ኛ ክፍል ያሉትን ነው የመለመሉት። ሲመለምሉና ሙዚቀኞችን ሲያደርጉ ብሩክ የሚባል እዛ ግቢው አስተዳዳሪ ነበር። እኔን ስለሚያገኝ ፋንቱንም ብሎ አስመዘገበኝ። ስመጣ ተመዝግበሃል አሉኝ። እሺ አልኩኝ። ሌሎቹ ፎቶ ሲነሱ አልተነሳውም የመጀመሪያው ላይ። በኋላ ላይ ጋሽ ተፈራና ለማ ገብረህይወት ከብሔራዊ ቲያትር መጥተው ነበር የሚያሰለጥኑንና እነሱ ጋር ሆኜ አንድ ላይ ፎቶግራፍ ተነሳን። ከዛን ጊዜ በኋላ 60ችንን ፈጥኖ ድራሽ ተገባላችሁ ተባለ። እዛ ዶሮኒ ፓሶልዳስ ቪዲዮ ትንሽ ቆጠርን። አቶ ለማ የሚባል ጨዋታ ትንሽ አስተማሩን። ከዛ በኋላ ወደ በ68 አጋማሽ ፈጥኖ ድራሽ ገባን። አንድ አመት ተኩል የሙዚቃ ትምህርት ፈጥኖ ድራሽ ውስጥ ተማርን። 1959 ሐምሌ 16 ቀን በጃንሆይ ልደት ተመረቀ። የዛን ጊዜ ስመረቅ እኔ ዘንጎርዋሪና ድራም ተጫዋች ሆኜ ነው ተመረቅኩ። ሰው የሚያቀ ይመስለኝ ይሄንን ብዙ ሰው የሚያቀ ዘንጎርዋሪ ማለት ይሄ የሚያሽከረክር ከፍ ዱላ የሚያሽከረክረው ዱላ ብቻ ነው። ምንም እውቀት የለውም እኮ ዱላውን ጥበብ የለውም። እንዴት ታሽከረክር ራሱ ያን ነገር ለማሽከረክር ምንም እውቀት የለውም እኮ። ያ ምንድነው እንደዚህ አድርገው ያስተምራል። በኋላ ታዞራለ። ግን ታምቡር ስለምትማር በታምቡሩ ላይ ኖቱ ምን ላይ እንደሚጀምር ምን ላይ እንደሚቆም የምትቆርጠው የምታነሳው አንተ ነው። እዛ ኖት ታውቃለህ እንጂ ሙዚቃ በደንብ አታውቅም። ሙዚቃ በደንብ የሚያውቅ ሳክስፎን፣ ክላርኔት፣ ትሮምፔት፣ ይሄኛው ግን ያው ኖቶችን ታታታታታ ምናምን ብለህ ትማራለህ። ከዛ በኋላ ነው እኔ ሙሴ ነርስ ስላልባንዲያን
bass guitar astanetaw yenebar tinish toru dereja lay derish yenebar bezan gize bizu sele nebar sunum akwarotku lemen simmeti ust sele lel ane drama masrat theater muzika sunebar mo ne mark ezan gize demo mircha yellem zefen sele milu ato lema gabriyot tafarrabu newld baka utu diferu no milun yetedefatzer baka ሁሉንም ነበር አለ ሁሉንም ነበር ሰራው ቲያትር እንሰራለን ዘፈን እንሰራለን ጉዝዋዜ ሁሉ ሰራ ነበር ዳንስ ሁሉ ዳንሰሪም ነበር ይሄ ሁሉም የሆነው እንግዲህ ማዘጋጃ ቤት ማዘጋጃ ቤት ተፈጥኖ ደራሽ ወቀጣ ወደ ማዘጋጃ ቤት መጀመሪያም ፈጥኖ ደራሽ የላከን ማዘጋጃ ቤት ለማዘጋጃ ቤት ነው ባጠቃላይ የማዘጋጃ ቤት ልጅ ነኝ ግን እንዴት ነው ላይክ እንዴት ባንተ ውሳኔ ነው ወይስ አሁን እንዳልከው በየቦታው ያሰራችሁ ነበር እንደው ዝዋዜው ድራሚስቱንም ግን አንተ ሳይሆን ሁሉ ለገብ መሆን አለበት ግዴታ ነው በድሮ ግዴታ ግን እንዴት ነው በስተመጨረሻ ወደ ቲያትሩ መጨረሻ ላይ ድልደላ ተጀመረ ማለት ወይ ቲያትር ክፍል ግባ ወይ ሙዚቃ ክፍል ግባ አሉ እንደውም ደሞዝ ድልድል ሲደረግ አንዴ ዘለሉ ለምን ጋሽ አባተ ተፈራ ቡን ወልድ ሙዚቃ ክፍል ይደለድለዋል ብሎ ነው ጋሽ ተፈራ ደሞ አባተ መኩሪያ ቲያትር ውስጥ ይደለድለዋል ብሎ ነው ከሁለቱም ተንሳፈፈ ደሞዝ ላይ ተረስቼ ነበር እንትን ድልደላ ላይ በኋላ ሁሉ ስም ዝርዝር ሲወጣ እኔ አልወጣም ነበር እጅ አቶ አባተ ጋር ስጠይቀው እኔ እኮ ተፈራ ያወጣል ብዬ ነው አቶ ተፈራን ስጠይቅ አባተ ያወጣል ሁለት ቦታ ስለምሰራ በኋላ እኔ በቲያትር ክፍል አርጉልኝ ብዬ በቲያትር ክፍል ባንተ ምርጫ ማለት ግን ስቲል ቲያትር የሚተጫወት የመዘጋጃ ቤቱ ዝግጅት ሲኖሩ አስተውሳለሁ እኔ እንኳን መደም አስተውሳለሁ ገብቼ ሁሉ መለከት ነበር ማዘጋጃ ቤት ዝግጅቶች ላይ ተዘፍንም ነበር አዎ ኢቭን ስቲል ቲያትሩንም እየተጫወተ አዎ ምንም እኔ ምርጫ የለኝም ዘፈን ዘፈንልን ካሉኝ ዘፈናለሁ አሁንም ዘፈናለሁ አሁንም ኤግዚቢሽን ማከለ ባለፈው ጊዜ እንደውም አንዱን ፋንቱን ለምን አታዘፍነውም ብለውት ለይ ፋንቱ ቲያትር ነው እንጂ የሚሰራው ዘፈን ይዘፍናል ወይ አለ ተባክ ሞክረው ግዴለም ብለውት በኋላ ሰርቼ እየጨረስ ገርሞታል እንደዚህ ተሰራለሁ እኔ አላቅም ነበር አዎ ደስ የሚለው ትጂ መስፈኑ ሳይሆን ስታዩ ዘፈኑ ላይ ራሱ በቃ አንድ ካራክተር ያዝ ከንግግሩ እኮ ያ ነው ሁሉ ገብ ባለሙያ መሆናቸው እሱ ነው ጥቅሙ ሲዘፍኑ አክቱንም አብረው ነው አሁን በኋላ ላይ እንጋብዛለን እንደውም አምባኒ እናንተ ከተጫወትና ያበላሽ ነው ያበላሽ ነው እሱ ዘፈን ላይ አክቱንም እንደምትያትር ነው የምትጫወት ዘፈን ብቻ አይደለም እሱ ዘፈን አዎ ምን መሰለሽ ይሄንን ጥሩነቱ ምን እንደሆነ ታውቂያለሽ አስተማሪዎቻችን ጎበዞች ናቸው አዎ ተፈራቡን ወልድ ድራማ የሚሰራ ነበር በሄራዊ ቲያትር አዎ አሪፍ ፒያኒስት ነው አዎ አባቴ ማለት ነው አዎ እኛን ለዚህ ደረጃ ያደረሰኝ እኔን እዚህ ደረጃ ላይ ያደረሰኝ እሱ ነው እኔ ታወቁት ቤቴጅ ነበር ነው ግን ጋሽ ተፈራ ይታወቃል እኔ ብዙ ጊዜ ቆጨኛል እኛን ፍለፊት ያደረሱን ሰዎች ከጀርባችን ናቸው ስለዚህ እኛን ያሳወቁን እኛን በህዝብ ዘንድ ተወዳጅ ያደረጉ እኔን አቶ ተፈራ ቡን ወልድና ለማ ገብረህይወት ናቸው እንደ አባት እንደናት ነው የዛን ጊዜ እኛ ደግሞ እኔ 14 አመት 15 አመት ልጅ ነበርኩኝ ሰውጣ ከፈተነው ድራሽ 16 አመቴ ነው እና በጣም በቃ ልጆቻቸው ነው እንደ ልጆቻቸው ነው ያሳደጉን ሙያቸውንም ደግሞ ሲያካፍሉን እንደ ልጆቻቸው የቴዲሽ ነበርን ስንሰራ ልክ እሳቸው የዘፈኑ እንዲህ ያሉ እኔ አንድ ስላድዋ የዘፈኑ ዘፈን አለ እሳቸው እኔ ድምጹን አላመጣ ብላቸው አንተ አክቱን ስራው እኔ ድምጹን ስራው እሳቸው የዘፈኑ እኔ አክቱን ሰርቼ እኔ የዘፈንኩ መስሎ እንዴት ድምጽ ያምራል ተብያለሁ ኤኒዌይስ ፋንቱ በጣም ብዙ ነገር አለው ሳይመን እንመለሳለን ብዙ ማዘጋጃ ቤት ወደ 44 አመት ቆይተሃል ብዙ ታሪክ አለ ብዙ ቲያትሮች ሰርተሃል አዎ ቲያትሮች ሰርተሃል ዜማዎች ተጫውተሃል ከብዙ ባለሙያዎች ጋር ከማዘጋጃ ቤት ውስጥ ብዙ ስራዎችን ሰርተሃል ብዙም ተጫውተን ነገር አለ ማንኛውም አፍታ ቆይታ አድርገን እንመለስ እንግዲህ እስቲ የት ሄደሽ ነበር የሚለውን ካነሳ ነገር እንግዲህ ይሄ በ1963 64 አካባቢ ነው እንግዲህ ዘፈን በጣም ረጅም ጊዜ ነው እና በዛ ጊዜ ደግሞ እንግዲህ ሴት ልጅ እንደ ባል እንግዲህ ሄዶ ራሱ መርጦ የሚያገባ ቤተሰብ የሚያጭበትም ጊዜ ነበር መሰለኝ አዎ ያን ዘፈን ግን መታስት ዘፈን አባቷ ነበርክ የት ሄደሽ ነበር ብለ እሷ ዘራፍ በኋላ ላይ ለሰረሻለ ግን አሳመነችና አምጭና እንደውም ሻይ ቡናን በለዋል በ1963 እንግዲህ በጣም የዛኔ ያን ሐሳብ እንዴት ሊመጣ ቻለ ነው እና እንትንሳል ገጠማችሁም ወይ አውሳይ አሁን ተመልካቹ ህዝቡ አሁን ደራሲው ነው አይደል ያንጻፈው እናንተም ተጫወታችሁት እዛ ኪነጥበብ ቤት ውስጥ ምንም አይደለም እንደዚህ አይነት ነገሮች አክሴፕት ሊደረጉ ይችላል
አንጻር ግን ህዝብ ውስጥ ግን እንዴት ይሄ ነገር ተቃውሞ አልገጠማችሁ? በህዝቡ ተቃውሞ የለም። በተወሰኑ ሰዎች ተቃውሞ ነበር። ለምሳሌ አንድ ጊዜ ደጃዝማች ጻዩ ፈረንሳይ ለጋሲዮን እሺ ያሉት እሳቸው ልጃቸውን ሲድሩ ሳምንት ሙሉ ይዘፈን ነበር። ማለት ኦርኬስትራዎች ኢትዮጵያ ውስጥ ያሉት ማለት አዲስ አበባ ያለ ነው ኦርኬስትራ ኮርዘበኛ ጦር ሰራዊት ፖሊስ እኛ አገር ፍቅር ማን እየተባለ በተራ በተራ ይሄንን ዘፈን ነበር። በእኛ ተራ ጊዜ ሄደን ስንዘፍን ዱንካን አለ ስጋው ተሰቅሏል ጮማ ይቆረጣል እንደውም በሳቸው ሰርግ ላይ ጅብ ሰክሮ ሰው ወድቆ በልቷል ይባላል እዛ ፈረንሳይ ወሬው በጣም በመጠጣት እና እኛ ሄደን የቴዲሽ ነበርን ከሰነዱ ጋራ የቴዲሽ ነበር አምባ ምናምን ምናምን ሻይ ቡና ይበቃል ብለን ስንል ማናባቱ ነው በኔ ሰርግ ላይ ሻይ ቡና ይበቃል አምጣልኝ ጣለው አሉ። ከዛ በኋላ እኛ ሮጠን ድንኳን ገባን። አቶ ለማ ገብረ ህይወት ባይኖሩ የዛን ቀን እርግጠኛ ነኝ በአራት አሽከር ተወጥሬ ገባይን አይቀርልኝም ነበር። አቶ ለማ ሄደው ለምነው ምን ብለው አበበ ማሞ የሚባል ሳክስፎኒስት አለ ጓደኛችን እዛ የነበረ ሽለላ ያዝልኝ አሉ። ሽለላና ፉከራን ተያዘላቸው ያቶ ለማ ድምጽ በፉከራና በሽለላ መቼም ጫካውን አነቃነቁልኛ ተክላላ ሳቸውን ይሄን ነው መፈልገው እንጂ ምን ሸይውና ምን ሸይውና አንዴ ደሞ ቴጌ ሆቴል ስዘፍን ይሄ ካባ ለብሰዋል ያገር ልብስ ከስራ አድርገዋል ልጃቸውን ድረው ነው ይንጎራደዳሉ። ምን አባሽ ሆነሽ እንዴት ነኝ ስላፍ ያል ነበር ምናምን ስል እንዴት ደስ ብሏቸው ወደዚህ ወደዛ ወደዚህ ወራጫሉ። አሁን መጨረሻውን ለማየት ነው ሐሳብ ሻይ ከፋም ሻይ ቡና ይበቃል ስንል ና ነው ያሉ ወይኔ ጉዴ አልኩ። ስወርድ ዘፍነ ዘፍነ ታጨማልቀዋል ሁለተኛችን የመጨረሻው ያስከፋት ብለውኛል። ምኑ ነበር ሞር የሚያስከፋቸው? ሻይ ቡና ሻይ ቡና ይበቃል ሻምጋጋታው ምንድነው እዳ ነው ትርፉ እዳ ነው። ስለዚህ በዛን ዘመን ተደፍሮ የተዘፈነ ዘፈን ነው በጣም ትልቅ እና ብዙዎቹ በዚህ ያን ጊዜ እኮ ሴት ቦይፍሬንድ አለኝ ወይ ምናምን አለኝ ላገባ ነው ምናምን አይባልም ልጄ ለልጄ ተብሎ ገና ሆድ ውስጥ እንዳለ ወንድ ከወለድክ ምተባብሎ ማማሉበት ይታጫሉ። ያንን ደሞ ተቀብሎ ማግባት ነው እንጂ እንደዚህ አዎ ያ ነው ኢቭን አይታወቁም አይደል የሚገቡት ሰዎች ምንም ላይታወቁ ይችላሉ። አባትና እናት ካወቀ በቃ anyways ግን ወደ ማዘጋጃ ቤት እንመለስ። ማዘጋጃ ቤት እንግዲህ እንዳልነው ወደ 44 አመት ቆይቷል። አዎ መጀመሪያ የነበረው ቲያትር ምን ነበር? ሳሲን እኔ የሰራሁት አንተ የሰራው ላንተ ምን ጀመረው እንዳልከኝ በእንጨት በመንውሩ በዘንጎርዋሪ በዘንጎርዋራ ነበር የገባው እስቲ ንገረኝ። ከዛ በኋላ የሰራቸውን ቲያትሮች እንግዲህ የመጀመሪያ የሰራሁት ባያልነ ሙላት ተደርሶ አባተ ሙክሪ ያዘጋጀው ሳሲነድ ቲያትር ነው። ያን ጊዜ እንግዲህ በ68 ውስጥ ለውጥ ላይ ነው እና የተሰራው በጣም ተወዳጅ ድራማ ነበር። እሱን ስሰራ እኔ ጫማ ሰፊ ሆኜ ነው የሰራሁት። በዛን ጊዜ ደግሞ ወታደራዊ መንግስት ነው ጊዜያዊ የተብሎ ነበር ያን የሚነገረውና እዛ ድራማው ላይ አይናማው ለነው ወር ሆኖ ቢወለድ ዘንካታው ቢሆን ብለን ሽባ ሆኖ ሊወለድ ይችላል ለጊዜው ብለነው ለዘላለም ሊሆን ይችላል የሚል ነበር እና በሆድ ውስጥ ያለ ልጅ ስማይ ወጣለት የሚል ነው ጊዜያዊ ወታደራዊ መንግስት ስለሚል እዛች ላይ አያል ነው ሙላት ጥሩ ከኔ ተቀኝቶባታል። እሷ ላይ ደሞ ሰውም ብልጥ ነው በጣም በጣም ነበር ያን ጊዜ የሚያጨበጨበው። በዛ ላይ ሱራፌል ጋሻው ፍቃዱ ተክለ ማርያም እነዚህ ልጆች ደሞ በጣም ደስ የሚል አክት ነበር የሚጫወቱትና በጣም ተወዳጅ ድራማ ነበር። የመጀመሪያ ነው እሱ ማለት ነው የመጀመሪያ ነው መድረክ ላይ ወጥቼ ሙሉ የመድረክ ድራማ የሰራሁት እሱ ነው። ግን እንዴት ነው አሁን ለመጀመሪያ ጊዜ ተመረክ ላይ ሰራ የነበረ ስሜት ነርቨስ የሚሆን ነገር አለ ወይ እንደ መጀመሪያ ስራ ቲያትሩ ነው? ቲያትር ስሰራ ሁሉ ጊዜ ነርቨስ ተሆናል እና ያንንም ደግሞ የመጀመሪያ ስራዬ ስለሆነ ያው ጋሻባተ እንደዚህ በቀላል ዝም ብሎ አይደለም ያወጣ እስከ በቃ ትምህርት ቤት ማለት ነው እሱ እያንዳንዷን ቃላቷን ጭምር ያስተምራል። እና በጣም ጥሩ አርጎ ስለስተናኝ ጥሩ አርጎ ስለተለማመድ ነው በቃ መድረክ ላይ ሰውጣ ደሞ እኔ ጠጥቼ ነበር መመጣው ይገርም ድፍረት ስለሚሰጠኝ ጠጥቼ ስለመመጣ
سيوم تفرع فكادو تكلا مريم سرافيل غاشاو يني لجوج ازا يا باوچو نو ني غانا ميسبسوت سلازي ني مفكر ما سمابت بوتا سلاله يا چاما مسافابت ساطل لاي نو موطو سوطا اندال ودق يا قالو افي غان غان نميلو كزا سوطا انا ساعتو ياجيل ينددو اداري ني قمام دو سل اندزي اندزي انداله لاندون تاكويجن اندال ودق اندزا يادركو نبره مسراو ይገርመኛል አሁን አሁን እነሱ ዝም ይሉ ነበር ምንም ሊያስጠሉኝ አይችሉም እኮ በሽታ ነው ግን ሰዓቷን አክብሬ ስድስት ሰዓት ሲሆን ገባለሁ ንቀልብዬ ግን ስድስት ነው ስድስት ሰዓት ገባና በቃ ነው ማን ይከለክለኛል ተተተ ነው እኔ አሁን እየጠጣህ ያለ ቲያትር ተሰራ ነበር መጠጣት ካቆምክም በኋላ ተሰራለህ ግን አሁን እንዴት ነው አንድ ሰው መድረክ ላይ መጠጣጥቶ ትክክለኛውን ዲያሎግን ጠብቆ ምንም ሳይሳሳት የሌላውን ሰው ሳይረብሽ መስራት ይችላል ወይ አንተን ፕሩፍ ማድረግ ምን ይችላል ማለት ጠጣታም ሳጠጣም ከሰራው ቲያትር ይሰራል እኔ ሰርቻለሁ ያለም እንዴ ሞክረውስ እና ለህይወት ግን ጠጣታ መስራቱ ዴንጀር ነው እኔ አንድ ጊዜ የሆንኩት ልንገርህ መልክቶ ዛደረን ቲያትር ስንሰራ 50 ለቃታ ሲሆን የሰራ ነበር በኔ ቦታ ገድሎ አሰግደው ዛሬ በሆቴልም ጎበዝ አክተር ነው እሱ ሰሞኑ ግስን ይስራ ተብሎ እኔ 50 ለቃታ ሲን ስራ ተብዬ ገባው ጋሻባት እኔ እንደውም ጠፍቼ ነበር ተራዬ ስላል ነበር ከዛ እኔ አውቃለሁኝ ማን ነው ስሙ ጦር ነው ማን የምትሉበት ቦታ ይሉና ይዛችሁት ነው ተባልኩ ከስቶ ቁጭ ብዬ ተጀነ ተጣጣለሁ አገር ሰላም ከስቶ የት ነው ከስቶ ተጅ ቤት አገር ፍቅር በላይ በኩል አለ እዛ ስጠጣ ከዛው ከጠጁ ላይ ነው ያስነሱኝ ቆይ ቆይ ብዬ ነው እንደው አንዷን ላይ ላይ ወረወርኳትና ሞቅ ብሎኛል ሲሄድ ለኔ ጋሻባት እንደዚህ ሆኜ ልሰራ አልችልም ቲያትር ስለው እኔ ማቆም አንተ ነው የምታቆም በልበይ ግቢና ልብስሽን አለኝ ገባው ልብሱን ለበስኩ አምሳ ለቃታ ሲል ልብስ የወታደር ልብስ በቃ መድረኩ ላይ ብቻ ቆሜ አምሳ ለቃታ ሲያጋነው ባላለው በካቲት ለውጣው አዚባ በመናምን ብዬ ጨረስኩ ሲጨርስ መብራት ጠፋ አደባባይ የፍርድ አደባባይ ይላል እንደዚህ ኮረብታ ያላት ሄልሜቴን አነሳውና ሷላ አርጌ ተንተርሼ ለጣል የኡነትህን ማለት ነው እንቅልፍ ወሰደክ ወን ጨለማ ውስጥ ተተኛው በዛው ይዞኝ ሄደ ከዛ በኋላ ደግነቱ ያኔ ጀነሬተር የለም መብራቱን በዛው ሰው የታተመለት ለሚቀጥለው ሳምንት እንዲገባ ተብሎ ወጣ ለከ ልብስ ቀይረው ሲወጡ ነው የነቃሁት ምንድነው ስላቸው እኛ እኮ ቀይረን ወጥተናል ነው ቀይረን አውጣ ባክህና ነው ከተኛው በተነስቼ ልብሴን ቀይሬ መብራቱ ቢበራ አንከን ምን ያህል ወርደት አለ ስለዚህ መጠጥ ጥሩ ነው ብዬ እኔ ማንንም አሁን እንደው በእውነት መጠጥ መጠጣት ራሱ ድሜ ገደብ ቢኖረው ጥሩ ነው ሰው ቢያውቅ ገዲን እየሰጠጣ የነበረኝ የሚያውቁ ያውቁታል አሁን ደግሞ ያለኝ ለውጥ የሚያቆት ያውቁታል 28 አመት 20 አመት ነው በተለይ ደግሞ አንተ ታውቀዋለህ ምክንያቱም ወደ 20 አመት ይሃል ነው የጠጣው ከተውኩ ደግሞ ወደ 28 አመት ነው 28 አመት አለ ረጅም ጊዜ ሆነዋል ግን እስካሁን አንተን ባይገኛው አጋጣሚ መልእክትን ታስተላልፋለህና ግን እኔ ሞር ሰምቻለሁ ግን እንግዲህ የቤት ተመልካቾች ደግሞ ሊለዩ ይችላሉና ቢሰሙት ደስ የሚለኝ የተውኩበት ሪዝን እልህ ምራጭ ያስወጣል አይነት ነገር ነው እንዴ እንደፈልክ አንተ ሰበብ ነው አሁን በምን ተውክ ማርያም ባክሽን ክርስቶስ የገደለ አስቸገረንና ሰው አይፍጅብን ብላ ተጠየቀች ስትጠየቅ እስቲ ክርስቶስ ገደለ የሚለውን ነገር እናንተ ታውቁ እንደሆነ እስቲ ሂዱና ሰውን ጠይቁ ከሌ በምን ሞተ በጉበት ከሌ በምን ሞተ በዚ ክርስቶስ ገደለው የሚል ነገር የለም እኛም ሁሉ ነገር የሚያስተውን እግዚአብሔር ነው እግዚአብሔር ሲያስተው ደግሞ ሰበብ ምክንያት ያበጅላል እስቲ ምክንያት ነው ስለዚህ ምክንያቱ የሆነው ምንድነው ቀበሌ ወር በገባ በአምስት ተጣባቂ ነኝ ሁሉ ጊዜ ያው ለራሽን እንዳገኝ ኦኬ ግዴታ ነበር ለሁሉም ሰው ያ ስለዚህ በወር በገባ በአምስት ተጣብቅ 7000 ብር ይጠፋል ያ 7000 ብር ሲጠፋ በነጋታው ተፈልግን የለውም በሚቀጥለው ቀን ያው መጣጣባት ስለምትታወቅ ተላከና ሰው ተጠጅ ቤት ከቀስቶ ተያዝኩ በደንብ ተጠጣበለ በ6 ተያዝኩ ሄድኩኝ ምንድነው እሱ ስላቸው 7000 ብር ጠፍቷል ለምን አይልም ምን አገባኝ አልኳቸው እኔ አላቅማ
ዛይል ማይልም ሳይሆን አንድ ላይ እንድትተየቁ ተብሏል ለተታሰር ነው አትለኝም ወይ አልኩት ለከመንበሩ አይ ለተታሰር ነው ሳይሆን ጠይቃችሁ ትመለሳላችኋል ጥሩ አልኩ ዛው እንደቆምኩኝ የሚመጣ ሰው ጠፋ ነገጧት ነው አለኝ እኔ ደግሞ ምንም ነገር የሰራው ነገር ስለሌለ በነጋታው መጣው ከዛ ተያይዛችሁ ሂዱ ተባልንና ሁለተኛ ፖሊስ ጣቢያ ገባን ፖሊስ ደግሞ ለመታሰር ነው የምትሄዱት ማለት ነው ታዲያ ወቀጣ ፖሊስ ደግሞ ወደ እስር ቤት ገብ ያደረገንና ሰይጣራ ሰባት ገብ ያደረገን በስምንት ለምርመራ ማዕከላዊ በአደባባይ ብርድ ልብስ ተሸክመን በካቴና ታስረን ከሁለተኛ ፖሊስ ጣቢያ ወላይ ሶስተኛ ምርመራ ወደ ምርመራችን እየተጓጓዝን ፖሊስ በጠበንጃ ዙሪያ ተከበን ባይቶቢስ የሚያልፉ ነብሰ ገዳዮች እነዚህ ሌቦች በዛን ሰዓት ግን ተታወቀ ነበር አዎ ያውቀዋል ህዝቡ ያ እኔ ታገኛል ያቆኛል ህዝቡ ዘፈኑ በመናም ያቆኛል ህዝቡ ግን እዛ እንደዚህ የታሰሩ ነው ያው ታስረ ስትገለ እንደዚህ ቀበሌዎች ምናምን ዩኒፎርም የለበሱ ማለት እነዚህ በቃ ነብሰ ገዳይ ምናምን ይያል እየተሳደበ በቃ እንደው ያን ቀን ነው በቃ የመጨረሻ የመጨረሻ ምልህ ሰው እንደዛ ባይቶቢስ ሙሉ ያለው ሰው ያው ያ ያ ዝም በቃ ተታገባ ከዛ ማከለው ገባን በነጋታው በ9 ይዞን ሄደ 14 ቀን ቀጠሮ ወሰደብን መርማሪው ሊገርፈን እና ቀጠሮ ወስዶብን سنመለስ ፍሬ ኃይሉ ነብሱን ይማረው እሱ ሄደና ለኮሎኔሉ እኔንም ሰሩኝ ይላቸዋል ምን አርገህ ያው እኔ እኛን ተጣለን እንጂ እንሰርቃለን ወይ ብሎ ይጠይቃቸዋል አይ ማን ነው ሌባ ያለ ያው ፋንቱ ማንዶዬ ሌባ ከተባለ እኔም ሌባ ነኝ። አይ ፋንቱ ማንዶዬ የተለሽ ነበር። አሃ ምን ሆኖ እንደዚህ እንደዚህ ስልካን ስተው ወዲያው ነው ልቀቀው የተባለው። ከዛ መርማሪው ልቀቀው ነው የተባለው። ግን ተናዶ አሻራይን አምስቱንም ጣቴ መዳፊ አልከረ አሻራን ስቶኝ ፈታኝ ባስር ወጣው በ7 ታሰርኩ ባስር ወጣው ታቦት ሲወጣው ከዛ በወሩ የካቲት 7 መጠጥ የሚባል ነገር ለምንድን ነው በልና ጠይቃቸው አልኩት ፍሬው ሄዶ ጠየቃቸው ከታ አባቱ ያመጣል በየቀኑ ነው ቆም ይጠጣው አለ ኦኬ ያስተረጠረ ሰው ገዲ ተመልከት እርግጠኛ ነኝ የቀበሌያችን ሊቀመንበር ደሞዙ 90 ብር ነበር ያን ጊዜ ያንተ ምን ያለ ነበር ደሞዙ እኔ 420 ብር አንተ ብዙ ነበር ስለዚህ አንተ ይበልጥ ነበር እኔ 1 ብር ለጠጅ ምን ማለት ነው የሰሙን የመጣጣት ያገተኛል እንዴ እኔ ደሞ አንገቴን ካስገባ ማንንም ነው የሚጋብዘኝ ለካ ለምን ጨዋታ ስለምጫወት ከሁሉ ጋር ስለምቀልድ ምንም አንገት ማስገቢያ ነው እኔ የምፈልገው ደሞ ክሬዲት ይጻፋ በደም ይጠጣል ያን ጊዜ ያው እምነት አለ በኋላ ላይ የተካካደን እና ሰው ተራኝ ወደ ውስጥ ግዋለን እንጂ አማረም የሚባል ቀጂ የመለጥ ነው አቸገረ እንጂ በጣም በዛ ምክንያት ሰበብ ሆነልኝ ከዛን ጊዜ ጀምሮ ይሄው 28 አመት ሞላኝ እግዚአብሔር ይመስገን በዛን የተጠረጠርኩት እና እንዴት ሌባ ብሎ መጠርጠር በጣም ያሳፍር ያ ከሌለህበት ቦታ ላይ ማለት ነው አዎ እኔ ደግሞ ሌባ የሚባልስ ስም ሌባ ማልወድም ለሌባ ሟሶኛ አላቀ እኔ ተበንጃ ለሰፈረ ዋሶኛ አለ ጓደኛዬ ጌታቸው ቦንገር ይባላል ተበንጃ ሰብሮ ይጄ ዋሶኛ አለ ምን ነው ጀግና ነው ተበንጃ ነው ማለ ቢደባደብ ዋስቶናል ለሌባ ምን ብለህ ስትቀርብ እኮ ያውቀዋል ዳኞች ያውቀዋል ህዝቡ ያውቃል እዛ ፊት ቀርበ ለሌባ ዋስ እንዴት ትሆናል አሁንም ቢሆን እስከ መጨረሻው እኔ ለሌባ ዋስ የሚሆንም ራስ ወቀየመዋል እውነት ነው እና ግን ጥሩ ታይም ላይ ነው የተውከውና አሁን በወጣትነት ስለሆነ የተውከው አሁን እዚህ እድሜ ለበነገራችን ላይ 64 አመት ሆነ ያው ግን ያው ልጅ ነኝ ልጅ ነኝ እንዴ 64 እኮ በጣም ትንሽ ነው በተለይ በዚህ ሀገር ካየነው ደግሞ 64 በጣም ገና 64 እንግዲህ አንድ 39 አመት ይቀረኛል 100 አመት ነው ማለት ነው 105 ነው እንዴ ወለ 95 ኦኬ ለማንኛውም ሳይመን አይተከውና አላቅም የ63ኛ አመቱን አይተዋል ለደስ አይቻለሁ ፑሽኪን ነበር የተከበረልኝ ሩሲያና ሳይንስ በዓል ማከል ውስጥ በርግጥ እዛ ዝግጅት ላይ አስተውሳለሁ ያንተ ብቻ ሳይሆን የአንዴ ጭራቀርሽ ከስተውስ ከዘነበች እንዴም እሷ በጣም ሁሌ ይገርመኝ ነበር የቁም ተስካር ብለውን ያዘጋጁላት ታስተውሳለህ አዎ ያዘጋጃሉ እንደዚህ ላንጋፋዎቹ
የተለያዩ ዝግጅቶችን ያደርጋሉ። አንተንም ለደህ 63ኛ ዓመትህን ሲያከብሩ አይተን በጣም ነው ደስ ያለን። በጣም ደስ ያለን። ስለሱም ታወራናለህ። ለማንኛውም ማፍሰቆይ ታርገን እንመለስ። ዛሬ በለጥኩ ሳይመን ተበለጥኩ ዛሬ ዛሬ እኔ የተመልካች ቮት ምናምን ራስ አልፈልግም አመኛለሁ እዚ በልጠሽኛል ለምን ቆይ የትኛው ጎበዝ ድምጽ አይ ነው ቆይ የፋንቱ ማንዶዬ ነያን ነው መሰለ ድምጽ እንዴት አርጎ ሊያወጣው የሚችለው አይ ነሱ ማሻአላ የኔ ቢሆን ማን ያወጣዋል እኔ ብሎ እንኩ ነው እንጂ በባለፈው ዛሬ በልጠሽኛል እኔ ቆን ዛሬ ድምጽ አለኝ ብዬ ምንም አይደለም ድምጽ እንደሌለኝ ቆይቻለሁ ካመኩ ግን ፋንቱ ነው ግን ማጀብስ ነበር እኛ አምነናል አሁን እኛ ድምጽ አለሽ ብለን አምነናል እኔም አለኝ ማውራበት ድምጽ አለኝ ግን ተስ ፋንቱ ማንዶዬ ነው ግድ ማጀብስ ለነበረብኝ ነው እና ፋንቱ ማንዶዬ እንደ ሙዚቃ አምጥተክ የሲደሽ ነበር በዛ ነጎዶግዳም ማድምጽ ነጎድኳላስ ዋልነው ምንም ትርጉም የለውም በሚል ነው እንግዲህ ግን ቆንጆ ቆይታ ነበር እና አይደል በጣም ደስ የሚል ነበር ፋንቱ ማንዶዬ በደንብ አርጓጫውቷል ያ ቆንጆ ጊዜ ነበር እንግዲህ እዚህ አሜሪካን ሀገር ብዙ አርቲስቶች ከኢትዮጵያ ይመጣሉ እንደ ፋንቱ ደግሞ አንገፋ ባለሙያዎች ሲመጡ በጣም ነው ደስ የሚለን ፋንቱን እዚህ አሜሪካ ላመጡልን ሁሉ ምስጋናችን እናቀርባለን ብዙ ሰዎች እንደተባበሩት ሱም ተናግሯል እና መሰግናለን እንግዲህ ሌላም ጊዜ እንደዚህ አንገፋ ሰዎች ሲመጡ ወድናንተ እናቀርን ገፋም ሳይሆን ወጣትም ጭምር አይደል እንዴ ሲመጡ እናቀርባለን እዚህም ያሉትን ደግሞ ያፈላልግና እናመጣለን የዛሬ ፕሮግራማችን ግን ይሄን ይመስል ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን ቺርስ አንተም ደና ሰንበት ሌባዎቹ ይያዙልን እናመሰግናለን እንወዳቸዋለን ሰላም ሁኑ ቻው